የኦፌኮ መድረክ ሊቀመንበሩ መረራ ጉዲና በተከሰሱበት የሽብር ወንጀል ላይ 11 ገጽ ያለው የክስ መቃወሚያ ያቀረቡ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት 19ኛ ወንጀል ችሎት ነው። ትናንት በቀረበው የክስ መቃወሚያ በዋናነት መረራ ክሴ ከእነ ብርሃኑ ነጋና ጀዋር መሐመድ ጋር አብሮ ሊታይ አይገባም፣ የእኔ የህጋዊ የፖለቲካ ፓርቲ ሊቀመንበርነት ከእነሱ ዓላማና አፈጻጸም ጋር የማይገናኝ በመሆኑ ሊነጠል ይገባል ብሏል። ቤልጅየም ብራሰልስ ለህዝባዊ ስራ ነው የሄድኩት። በአስቸኳይ ጊዜ አዋጅ ቁጥር 11 ህዝባር 2009 ዓ.ም መሰረት ኮማንድ ፖስቱ ያወጣውን የአስቸኳይ ጊዜ አዋጅ አፈጻጸም መመሪያ አንቀጽ 2 ህዝባር 1 ስር የተመለከተውን ተላልፏል የተባለውን እቃወማለሁ ሲሉ በመቃወሚያቸው ጠቅሷል። በ2008ና 2009 ዓ.ም በአማራና በኦሮሚያ ክልል ተከስተው ሁከትና አለመረጋጋት እኔ ልጠየቅ አልገባም ሲሉም ተቋማቸውን አቅርቧል። የኦሮሞ ሚዲያ ኔትወርክ ተብሎ በሚጠራው መገናኛ ብዙሃን ላይ ስለ እሬቻም ሆነ የሁከት ጥሪ በሚመለከት ቃለ ምልልስ አላደረግኩም ሲሉም የቀረበባቸውን ክስ ተቃውሟል። በአጠቃላይ በክሱ የወንጀል ስነ ስርዓት ህግ ቁጥር 111 112ና 130 አንቀጾች ዝርዝር ነገሮች ይቀሩታል በማለት በ11 ገጽ አያይዘው አቅርቧል። መቃወሚያውም የሰማው ፍርድ ቤትም መቃወሚያ ላይ የአቃቤ ህግ አስተያየትን ለመስማት ለሚያዝያ 26 ቀን 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል።